ممار الكبرات عقرن ياكل إن ماري إن ما قام زفلة مثله تمار لجي تمار لجي وقل زمار اللي هابت اللي مخجي تمار لجي تمار لجي وقل زمار اللي هابت اللي مخجي سمع بشكفك ودبتر باسك وسكريبتو تلك وقت كاسمه حجر مدرو فودي أسبل اللي هيد هيد تمار تمار ولكن يجب ان يكون هناك من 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 يكون هنا
ትምርት ቤቱ ህግና ደንብ ላይ ፈቅድ ይችላል ግን በጊዜ አመጥቼ መመዝገብ ስላልቻልኩኝ ነው ሶርሶ በሰባዊነት ተባብረው እንዲመዘግቡኝ ያጡ ሲጀመር አንቺ ምን አጠፋሽ ማለትማ እዚህ መምጣት ሳይጠብቅብሽ እዛው ቤትሽ ነበር መዘግብሽ ነበር ቶጭ ሊነስ ይገኛል ከቢሮ ነው አዎ አሁን ከቢሮ ሲቀጥል ደግሞ ከቢሮ ውጭ አረስቸር ባኮች ተባበሩ ውጭ ይኛሉ Hello? እንዴት አደርክ? ሰላም አደርክ? እግዚአብሔር ይመስገን። ስራ እንዴት ነው? ሁሉንም እያስተካከልክ? በጣም ጥሩ። አሁን ተመችቶኛል። ሬዲ ነህ ለሁሉም ባለፈው ለነገርኩ ጉዳይ? ያ የኔ ልጅ ዮሴፍን ወዳልኩህ ቦታ ኮሚኒቲ ልልከው ነው። ፈረንጆቹ ጋር ያለውን ነገር ጨርሰናል። ስለዚህ ሬዲ ሁን። ክትትሉ ዴይ ቱ ዴይ ነው በቃ አይቋረጥም። ገብቷል። ለማንኛውም 4 ከሩብ በሻይ ሰዓት ላይ ቢሮ እንድትመጣ። ማነሽ አንቺ ንገትሽ ምን ትይ? ይቅርታ ሻወርሽን ክብሬ ይመልስ መስያ አይመስለኝም ይቅርታ ስለኩ አንተ ልክ ነህ ያልኩ ሳይሆን ፈተኛ ነው ያልኩ ደም ክብሬ የሚሰጠው በሚገባው ልቀውሽ እና ክብሬ አይገባም እንጂ ተማሪ አይደለሽ ከዚህ በላይ መስራት ነው ባይሆን አንድ ነገር ልን ከርክ ሰው የሚያስቀምጥ ልክ ሳይሆን መቀመጥ ባለው ፕሮሰስ ነው የማከሽ ነው ነው ለዛ ጆሲ አለን አለ ገብሪስ እንግዲህ ይህን ትምህርት ቤታችንን ተመራጭ አድርገህ መገበመ ማለ በጣም ደስተኛ ነው። እሺ አመሰግናለሁ። ያው ትምህርት ቤቱ ያው ምንም አይልም እንዳሰብኩት ባይሆንም ያው በፋሚሊ ጉዳይ ነው እዚህ ለመማር የወሰንኩትና ጅማ ላይ ስም ያሉ ሲባል የሰማሁት ያው ግን አሪፍ ነው ምንም አይልም እና ደስ ብሎኛል። ይሁን የምዝገባውን ሂደት እንደምትፈልገው አይነት ሆኖ ይሄዳል። ተመዘገባለህ ያለውን ነገር ዛሬ ነው እንጨርሳለን። ኦኬ ደስ ይለኛል። ትምህርቴን በቶሎ ብጀምር በጣም ደስ ይለኛል። ችግር የለውም። ጻፊ ዋጋ ይደና ዛሬ ነው ተመዘገበ። በጣም አሪፍ። በቃ ሲያመሰግናል። አመሰግናለሁ። አሁን ገና ገባኝ ከተማሪ የበለጠ ዝናና ክብር እንዳለክ። ማኖችን እንድፈቱ ይለቀቀብኝ። ለምን ይውጪ ልበልሽ ወይስ ለማንኛውም ብርት ነጋሽ ከመጭ ይባላል። ዶክተር? ነው። ባክሽ ዛሬ ምን ማለት ነው? ስለ ኢቮሉሽን ነው። ትልቁ ክላስ ስራ የዚህ ነው። አስማ ነበር የዚህ ነው። ኦኬ ዛሬ ምን ማለት ነው? እንግዲህ ስለ ኢቮሉሽን ነው። ኢቮሉሽን በጣም ረቂቅ ረቂቅ ፕሮሰስ ነው። ዝንጀሮ መሰል ተከታተለና ከዛ ላይ ሰው ልጅ የመጡት ይባላል። እኔ ባይዛው እንደናንተ ደብሰንጫችሁ በኢቮሉሽን አላምንም። ግን የታ የቀረው ጊዜ ታለ ነገር ይቺ ነው። ሚኪ ካየት በኋላ በቃ ሬቮሉሽን አለ።
شكرا جوست تماريوچ እንደዚህ የሚሆነለት ማን ስለሆነ ነው ሶሻል ሚዲያ ላይ ተጽኖ ፈጣሪ ነው በዛ ላይ ብዙ ተከታዮች አሉት ትምርቱ ለም ጎበዝ እንደሆነ ይነገርለታል እና ለዛ ነው እንደዛ የሚሆነለት እሱ መሪታይን ከሚለው ታዲያ ከዚህ በላይ ምን ሲቆን ነው መሪታይን ከኝ የሚባለው አይ ከዚህ በለጡ ብዙ ሰዎችን ስለማቅ ነው ከፍ ብለው ዝቅ ማለት የሚችሉ ሰዎችን ስለማቅ ነው እሱ ማለት ድጥ መሪስ ላይ እንደቆመ ሰው ነው እንዴት ትንሽ ታክቶ የሚሰምጥ መሬት ተቀልሽ የጉረንሽ መሰረት እንደዛ ነው ይሄን ደሞ አይሽ እዚህ ግቢ ከገባ ጀምሮ በዝምታው ነው የሚታወቀው የጆሲ ተቃራኒ በይ ሲኩስ መጨመት እንዳለበት ማን በነገረው እሺ እንዴት ናችሁ እንዴት ነው ሰላም አለ ሪዛሪ የሰበሰብኳችሁ ስለ አንድ ሐሳብ ለማውራት ነበርና አሁን ላይ ጥሩ ጥሩ ጎበዝ ተማሪዎችን አስመስገበናል በትምህርት ቤታችን እና እንደሚታወቀው ጎበዝ የሚባሉ 3 ተማሪዎች አሁን ግኛ ትምህርት ቤት ላይ ይገኛሉ እንደነ ግሩም ሩት እና ጆሲ እና ለነዚህ ተማሪዎች ስላሉ ስፔሻል ክላስ እናዘጋጅላቸው ከዚህ የበለጠ ስራ ይሰራሉ ብለን አስበናልና ከዛ የናንተን አይዲያ ወስደን ደግሞ የተሻለ ነገር እናርግብ ያስበይ ነበርና እስኪ ምን ትላላችሁ አጥራሳል በተለይ ስፔሻል ክላስ ያልካል ነገር በጣም ፐርፌክት ነው አይዲያ ነው እንዴ መሰለ በተለይ ሴት ተማሪዎችን አንድ ላይ ነገር አርገናችሁ እንደ አይዲያ ሰብሰብ አርገናችሁ ነገር ብናርግላችሁ ሌላ ደግሞ ይሄ ጎበዝ ጎበዝም በቃ አንድ ላይ ማረግ ነው ይሄ ተማሪው ሌሎቹ እንዳለ በቃ ሲራገጡ ነው ቆም መምህር መሳይ ቀሉ ቢቆየን አይሻልም ስራ አይደል እንዲያዝ ነው መምህር መሳይ ቀሉ ለጊዜ ቆየን እሺ ምን ትላለህ መምህር ቀሉ ሉክ የሁላችሁም ሐሳብና ጭንቀት ጎበዝ ተማሪዎች ላይ ብቻ ነው የናንተ ሐሳብ የዚህ ትምህርት ቤት ዝናና የናንተ ስም ነው ምንድነው 60 እና 70 ተማሪ የምናስተምርበት ክላስ ውስጥ ስለ 3 ተማሪ ብቻ ማውራት ደህ ሌሎቹ ገደል ይግቡ ነው የራሳቸው ጉዳይ ነው ይሄ ነው ለሀገር የሚበጃት ምንድነው ያረጋችሁ ያላችሁ ደህ እኛ እኮ የዚህ ትውልድ ህልውና ነን ጥሩም መጥፎም አርገን መቅፈጽ እንችላለን እንዴ ምንድነው እየሰራችሁ ያላችሁት እሺ መምርካሊት
ሁሉም ተማሪዎች ከጎበዝ ተማሪዎች ፈለግ ተፈትለው ሰነፎቹ ተማሪዎች ይማራሉ ብለን እናስባለን። እንደዛ ነው የሚማሰው። እና ለዚህ ያን ያን እዛ ላይ እንሳቢ አላስ የኛ የትምህርት ቤታችን ዝና እና ሉክ አልገባችሁም እንዴ? ሁሉም ተማሪ ኮ ሰነፍ ነኝ ብሎ ስለሐሰበ ነው እንጂ ሰነፍ የሆነው በተፈጥሮ ሰነፍ የለም። እኛ በቀረጽነው ካሪኩለም ሰነፍ ይያልን እየሰየምን ያልሆነ ስም እየሰጠናቸው ነው። የሳይኮሎጂ ድጋፍ ያስፈልጋቸዋል እነዚህ ሰዎች። እሺ መምህር ካልድ፣ ይሄ ያንተ ሐሳብ ነው። ያንተ ሐሳብ ደግሞ በራስ መንገድ ሐሳብን እንድታስከትል ፈቅድልሃለሁ። ግን እኛ ደግሞ በራሳችን ሐሳብ አሁን በተወያየነው በሱ መንገድ ብንሰራ ብዬ አስባለሁ። ያራዳው ልጅ ሰገጥም እንደሚመስል ታውቃለህ? አንተን ነው። እሺ ከዚህ በኋላ ስሜን ባጠራ ደስ ይለኛል። ወጣው ዲና እና መንሳቶ ጫገሩ ነው። እንዴት ቸር እንዳንተ አይነቱን ወዘን የተማሪ ማስወጣት ሳይሆን አስቀምጦ ማስተማር ነው ቁጣ። አረ ቲቸር፣ እኔማ እንዲህ አስቀይሜዎት ምቀመጥበት ሊና የለኝም ቲቸር። ለነገሩ እንዳንተ ያለውን ሚሊየን ከማስተምር ሁለት ስነ ምግባር ያለውን ተማሪ ባስተምር። ውጣ ውጣ! ምን አይነት ትውልድ ነው እየተፈጠረ ያለው? ከእናንተ መሃል አንድ አስተዋይ ልጣ? ሁላችሁም ጊዜ አበላሻችሁ የዘመን ባሪያዎች ናችሁ። አባቶቻችሁ እኛን ሊወር ከመጣ ከውጭ ጠላት ጋር፣ እናንተ ደግሞ ጊዜና ዘመን አካሄዱ ቀይሮ በመጣ በነጭ ቅራቅንቦ ቀኝ ተገዝታችሁ፣ ፈረንጅ ህፃን የአፍሪካ ወጣት ጊዜውን የሚያጠፋበትን ሁሉ ስልክ ቤቲንግ ጆተኒ እየሰራ ይልካል። እናንተ ደግሞ በፍቃዳችሁ የነሱ ባሪያዎች ናችሁ ባሪያዎች ናችሁ ቲቸር። ግሩም፣ ባርነታችንን እየነገርክን የምታስተካክለን ይመስልሃል? ችግራችንን የሚያሳይንማ ብዛቱ ምን ያደርጋል? ሁሉም ተስፋ ቆርጦ በሁኔታና በአካባቢ ታጥሮ እንደ እውነቱ በአደባባይ ሳይወጣ በየጓዳው ችግርን እያወራ እብደትን ይለማመዳል። እኔ፣ እርሶ፣ እኛ ሁላችንም ንግግርን አብስሎ ከመናገር በቀር ማንቁም ነገር ይሰራ ባለው ነገር ከመተበት በቀር ማን ካለበት ራሱ ዝቅ አድርጎ ለመኖር ሰ ማን ለመንካት ነው? አባ አቤት ባዩ። የለም የለም የለም፣ ሁላችንም ህልመቢሶች ነን። ህልመቢሶች ዛሬን እንጂ ነገን አሻግበን ማየት ያቃተን ደካማዎች፣ በሰው መስታወት የራሳችንን ምስል ለማየት የምንጣጣ ብኩን ፍጥረቶች ነው። አስተማሪ በኮንፊደንስ ባሪያ ብሎ የሚሰድበን፣ ባሪያ ያልሆነን ባርነታችንን የተቀበለን ባሪያዎች ነን። ባሪያዎች። አንተማ በልጅነት የሆነ ያበለጠ ክትባት አለመስል። ለነገሩ ቁም ነገር ማውራቱ አይደለም መስራቱ ነው የከበደን። ቁም ነገር ማውራቱ ሳይሆን መስራቱ ነው የከበደን አልክ። ሶ አታውራ፣ ስራ። ብቻ ምን ማድረግ ይችላለሁ? ለዛ ነው አሁን ጋቤ አፍሪካ ውስጥ 30% ላይ የሚገኝ አፍሪካ ውስጥ የሚያንጸባርቁ ባዚ እውነቱን አካቁን ተምረ ሞታል። ህዝቤ እኮ አይ ትምህርት ተማሪ ተማሪዎች እናንተ ግማሾች ወይ አትማር ወይ አትተው።
እንደዚህ ነው እንደማማር በጣም ትቀልዳላችሁ ግራ እኮ ነው የሚገባኝ እናንተ ነገር ግራ እኮ ነው የሚገባኝ ወይ መማር ነው ወይ መተው ነው እኮ እደ ምን ማለት ነው ምን ማለት ነው ወይ ተማር ወይ መተው ነው በቃ እነቱን እንትን አቃቁን እደ እዝበ እኮ ቦርሳ ቦርሳ አርጎ ስለሄደ እየተማረ ይመስሏል እንደዚህ ነው ወይ መማር እንደዚህ ነው መማር ወይ ያን እኮ ቤተሰብ አስገድሮ ነው የምትማረው ትምህርት መማር ፈልገ ነው አይደለም እውነቱ እውነቱን አቃቁን አቤት የግሩም መልካምነት በጣም ገርሞኛል እኔ ይሄ ነገር ልቤን ነክቶታል እኔ ያዛክ አንተም ጋቤ ምናምን ይያልከ ሊለዘክሳል ነበር እንዴ ብሩ እናት የረሱ የሌላ ለልክልካሲ ነገር አረበሱማ እኔ ምላሹ እዛ ክላስ ከገባው አስቶ ግሩም ይባሉ ልጅ በልም ያዩት ነበር ሳቦ ሁሉ ከኔ ተቃራኒ ነው ጋይስ ደና ናችሁ የጠፍተ ነው እኔማ አባቴ ገግሜ ለሰውየው ጥያቾ ወጣውኛ ቲቸር ይመቸው ቶሎ ነው ያወጣኝ ትምርት ቤት ሁሉ እንዴት ነበር? የክላስ ጓደኞች እንዴት አገኛቸው? ምን ታዘብክ? ምን ወደርክ? ምን ጠላ? የጓደኝነት ማንን ተመኘ? አረ እንዲያው ቆይ የዛ የጆሲን ጉራ እንዴት አየኸው? ጉረኛ ነው አይደል? አቤት አቤት ጉራ በኪሱ የሩትን ጠንካሬስ አንካራነቷን አቋሟን እንዴት አየላት ደሞ ቆንጆ ነች አይደል እህ ይገረኛ ረጋ እውነት እውነቱን አቃቁን እውነት እውነቱን አቃቁን እውነት እውነቱን አቃቋን ነው ከሁለት በላይ ለቅማ እውነት እውነቷን ነው ዘዊ ብራዘር ፍሬ ያለው አቮካዶ ዛፍ ዝቅ ነው የሚለው ፍሬ ሊለው ባዶ አቮካዶ ዛፍ ግን ቀጥ እንዳለ ይኖራል አረባክ የማንጎሳ ቻፕተር 2 teacher, I think last time we talked about the generation widely
And actually, additionally, we saw many things about the social case and what's inside it and a lot of things, I guess. Thank you. So, okay, let's come on. Anyways, Rosario was in Denver. Today, we will discuss about affirmative action. And that which positive discrimination in your time. Affirmative action is the act of positive discrimination to uplift or empower the minorities or discriminated classes of the society. So, አንዳንድ አስፈላጊ ነው ይላሉ ይላሉ አንዳንድ ሸቁ አስፈላጊ ይላሉ እናንተ ይሄ የመት ከሳፍታ ወይ ነው ታማኝ anyone okay አሁን ሸቁ ያው ሴቶች በተለይ ወደ ካማፍቶች ናቸው ባክማቶቻችን ባለው ዲስክሪሚኔሽን ምክንያት ነው የሆነው ሴቶች ተፈጥሮ ማለትና ማለት ሲመጣሽ ነው ያው ሴቶች ወደ ምባል ከኛ ጋር ይመስላል አፍሲ ከፈጭን ቅላት ይታያል የሚባለው ዛሪ እነት መሆኑን ባንቻዩ ደነዝነሽ ይያልከኝ ነው አይ ሽልማት ይገባሻል ማለት ስለራስሽ በደንብ አርግሽ ታቂያለሽ በእውነት እና ማፈር ያለብህ የሴትና የናትነት ክብር ያልገባ ምን ነው ዛሪ እናቶችን ባጠባቂ የኛንሽሳ ነው ካንዱ ዳውሮ ደረክሽ ልጃለ እንደዛ ከሆነ ነገርኝና ማዘርሙት ያን ምድራሽ አንድ ነገር ንገር ንገሪኝ አይደለም አንድ 111 ነገር ንገሪኝ ከምታስበው ላይ ቀሽም ነ ሽሽሽ አረባሽ ምን ነው እናቶችን ምንነሳ ታፈጀረጀሽ የነተንስ ክልኩ ስለገባኝ ምን ነው እናትሽ እንጨት የለቀመች እንዳሰደግሽ ያና ቀመና ነው ቢገባሱ ክብር ነው ምኑ እንጨት መልቀሙ እንደውም አሁን ቤት መለሰኑላ ጀምራችኋል አሉ ደረጃሽ ደረጃሽ ነው ለምንድነው ታለክሽው? እናቴን ኮን ይሰደቡ ይናቀው። ምን ነው ካንቺ መሰደብ መናቅ በላይ እናትሽ መሰደብ አናደደሽ? እናቴን በልጅነቴ ያጣዋት። ምን ቢሆን ግን እትንሽ አመት የፍቅሯን ጣማቃለሁ። እኔም ቢሰርበኝ ችግር አልነበረው። እሷን ሲነካት ግን አልቻልኩ። ኦ አይሽ አንቺ ፍቅር ትርጉም ገብቶሻል። ለዛም ነው ካንቺ መነካት በላይ እናትሽ መነካት ያናደደሽ። አንዳንድ ሰው ይሄን ላይረዳልሽ ይችላል ግን ፍቅር ማለት እንደራስሽ ሰው መውደድ መቻል ሳይሆን ከራስሽ በላይ ሰው መውደድ መቻል ነው ያንን ደግሞ እንጂ ተረተሻል የተሻልሽ እንደሆነ ሳስቢ ከርሱ ከነግግሩ በላይ ነሽ እንጂ ሴት ነሽ ጠንካራ ለዚህ ምታለክሽበት ነገር አይደለም ይሄ ሩት ባላለሁ አህ
ግሩሜ ዛሬ አቆራኝ ኮራውብ በጣም ያቆራኝ ኮራውብ ልጅ ለሮትኮ የህይወቱ አንሰንቀ ነው የሰጣት ደሞ ጆሲ ዛሬ ልካል ነበር እንደዛ ማረግም እንደዛ መናገርም አልነበረበትም ግን ደግሞ አልተቀየምኩት ቅር አለኝ ለምን አተለኝ እሱም እንዳንተ የሐሳብ ልጅ የመናብ ልጅ ያባተን አንጀት መቼም ታቀዋለ እና አልተከፋውበትም እኔ ምን ወደድ ኮሚኒቲ ትምህርት ቤት ምንም አልተመቸኝም ልጆቹም እዛ ያስቸገሩኝ ነው እኔ ግን ያልገባኝ ነገር ቢኖር ለምን እዛ ልጅ ተማር እንዳልገኝ ነው በጣም የሚደብር ትምህርት ነው አውቆ ነው ወደድ ራሱ ክላስ ይከታይ ቆረፈ አየ ኮበዝ ነው ከትንሽ ትምህርት ቤት እኮ ብዙ ትምህርት አለ ብዙ እውቀት አለ እንደገና ዮሴፍ ነግሬሃለሁ በደንብ አስጠንቅቄ ነግሬሃለሁ ኮሚኒቲ የገባህበት የራሱ ምክንያት አለው ብዬ ነግሬሃለሁ ለምን ስራዬን ታበላሻለህ ገብተሃል ኮሚኒቲ ሁለት አመት ነው የምትማረው ብዬሃለሁ ሁለት አመቱን ገብተህ በስነ ስርዓት ትማራለህ ስራዬን ታሰራኛለህ ኮሚኒቲ ገብተ ስራ የተባልከውን ነገር ማትሰራ ከሆነ የኔም ያንተም የናተም የወንድምም የህተም ይሁት ይበላሽ ስለዚህ የሚጎልህን ነገር በሙሉ አንያሟላለሁ ቢሆንም እኮ አረዳድ ይገባል እኔ በጣም ያስጠላኝ ነው ላንተ ብዬ ነው እንደዚህ ምን ከራተተው እኔ በጣም ነው ለት አመት በቂ ውጤትን አይደለም መፈልከው ስራውን ነው አቤል አታቲ እኔ የተማርኩበት ዩኒቨርሲቲ ገብተ አዲስ አበባ ዩኒቨርሲቲ በጥሩ ማዕረግ ጥሩ የጂፒ አምጥተህ ትመረቅና ትልቅ ደረጃ እስክደርስ ድረስ ከጎና ነኝ እኔ ምን ነው ማለት ፍሬ ያለው አቮካዶ ዛፍ ጎንበስ ይላል ፍሬ ያለው አቮካዶ ዛፍ ቀጥ እንዳለ ነው የሚቀረው ማለትም ማለት ነው ማን ነው ግን ይሄን ያለ ያው መጻፍ እንደማለብ ታቃለ አንብቤ ነው ከመጻፍ ፍሬ ያለው ያጎነብሳል ያለው አስተዋይና ዕውቀት ያለው ሰው አቮካዶ የአቮካዶ ዛፍ ምሳሌው ደግሞ ሰው ነው ስለዚህ እውቀት አስተዋይ እውቀት አስተዋይ ትያለው ሰው ለማቆም ሰው ይዳን ማለት ነው እሺ እዚ ምኖክ ና Bro. What's up? How are you doing? How is your day? That's good. You busy, Sarah? Oh, yeah. So? So, no. I don't know. Dante, I'm going to talk to you about it. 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 You are used to it. You are used to it. I'm going to talk to you about it. I'm going to talk to you about it. ሰዎች ባስቀመጡ ክልክ የተቀመጠ ያስተሳሰብ ጉለት ያጠጋ ጎዶሎ ማለት እንደኔ አይነቱ ሰው እንዳንተ አይነቱ ሰው ምን ይላል መሰለ አዋቂ ደጀብ ይለዋል እሺ አይዞን ግራን ለመጣ ቀኝን በመደገምህ ተጠጥታል አይደል ነገረኝ
أنت ما أنت موت إمل سمت ما متعت فلجانا برال بزيك الرب الوال نقرأني كنت نتي تبتعتنا ها أنت ما أنت إمل سمت ما متعت فلجانا بر هذا هيد ده سأله نيادرك هيد متاو إيو تسفلجيو ما على ما تنبلك دلاغلو هيد جوسي نايتا جوتال ما قبر من فرات مسلوطان تمرت ميتو ستو يوهي مجفر جمر كنجي نو نيسا لأكو بوي درس تغيستي لنكا داتشي ما لا دمو تغيستي يكر مو فكران يا ربال بكا اندقم متكتو يكر مو عن سالش ما سو አይሆንም እንደዚህ አድርጌ አልጽፍም ነፍሰ ገዳይ አድርጌ አልጽፍም ጭገጭ ተቀዳም ወጣት አለበት አንተ ታሪክ አሸናፊነት ይሄ አንተ ታሪክ አለ መግደል መሸነፍ ما شنافي ديار جانتن تاريك صفي على بلاش ونتن هايتشاز كنيونا ونتن هايتشازن كدافو امباي رچو لسوا ازنج وره متاچبت وها گباچ تسبرا گباچ كزالي حسد اين عالم تقطاطرچو مالتنو حسد تقطاطرچو بريتوان تقطاطرچ عبيت اكايد حسد يونت اللبس لبسا ياني سرقچو لبس لبسا حسد نگسج كتماو لاي عبيت اكايد چچچچچ ماني ازات كذا بالا يونت اللبس نارگچو حزبي دمو هين وبتا گينتو اندي زمليل حسدن اقف ارغو ابروتي تنيلحل ابروتي ادرلحل Ruth! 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 What are you talking about? Ruth, no. Ruth, you are not going to die. You are not going to die. You are not going to die. ማንም ሲስ ለተንበርከከል ሩትንበርከከልኛልሽ ብለካስብ ተሳስተል ባይን ጓደኛ ጥሩ ሰው ነው ራቀ አንቺ ሰው እንዳይሰማሽ ለነገሩ ሳልሰማኝም ካፕት እንጂ ምንድነው ምን አባውንክ ናቲ አበ ፒስ ነው አለ ማለት አለን ስማ ነገር ለቲን ነው ታቃላ አሃ እናስ እና ማንንም ሰው እንዲቀር አልፈልግም ኦኬ እና ደሞ ያቺሩት የምትባለው ልጅም በደንብ ነገራቸው ለሁሉ ኦኬ እሺ ኢንቫይት አደረግልሽ በቃ ይመች ይዛሪው ዝግጅት ይለያል አንቺ ደሞ አከብርቶ ጀልሽ ቆይ ግን ምንድነው እሱ ማለት ምን አሰበሽ ነው ምን አሰብኩኝ لا جوسي هين يا هل مامر باين كرومي متى مسلشه يمتى مسلشه ستايو كلاس وسط استي متى مسلشه
ምንም ይባል ቲ ምን ይሰራል ያ? ያለ አጥንት ምን አባቱ ይሰራል? አንድ ላይ አይደል እንዴ ክፍል ይጠራል እንዴ? ደግሞ ሩት እንዲገባቷ ምን ባታል ማለት ነው? ይታረች ይከታ አንዲ ፈልጊው ነበር እንደውሻ ታሪክ ለጋ ነው የመጣው ለዛ አይነት ቦታ አንተ ነው የመጣን ምሽ አሁን ፕሮግራሚን እንዳታበላሽ ቀስ ብለህ ይባል ማችን ደስታሪ መጣች እዚህ ጋር ደግሞ መታየት ነገር ጥፍ ድርብ ደስታ ነው እዚህ ስትቀር ያለው አለ ሞራል ሞር የታል አያቅም ለወንድም ይማለት አንዴ ሁላችሁ ለወንድማችን ጥፍ ድርብ ደስታ ማለት ለወንድማችን አንስ አንስ ባላችሁ ደስታ ማለት አሃ ካሊዴ እንዴት ነህ ሰላም ነው ምን ነው ብቻ ሰላም ነው እንዴ ነህ ሰላም ነው ብቻ ምን ነው እንግዲህ አ አለ እንዴ ነህ አዎ ባክ ወይ በቀደም የት ነበርክ ምን ባክ በቀደም እዚህ ተማሪዎች እኮ እንትን ብለውኝ እየገሰስኳቸው የመከርኳቸው ነበርና በጣም ባክ አንተ ትውልዱ ግን መክኗል ይሄ መክኗል አንተ እኮ ነው የምትለኩ ልክ እኮ ካሊዴ ትውልዱ ተበላሽቷል ጄነሬሽኑ ጠፍቷል የምትለኩ ልክ ነህ እንዳለ በቃ እኔ ባልኖር እኔ በቃ የሚፈጠረው ሳልኩት እኔ በእውነት ነው ማለት እና አስተጋሪ ነው በጣም አስተጋሪ ነው ለማንኛውም ሶሻል ሚዲያ ላይ የተለቀቀው ካንተ ስብና ጋር መሄድ አይመስለኝም ከሙያም ጋር አይሁድም ከቻል ካስጠፋ ወይም አጥፋው ጭራሽ ካሊዴ በሉ በቃ ካሊዴ በል እንገናኛለን ነው አንተ ቢዘ ምን ሆነ ነው ግሩምና ሩትና ላይ ያዋቸው ነው የታሉ እናንተ ምን አገባ እንዴት ያያችሁ እንደነበር አላየም አንተ ምን አገባ ታዲያ አሃ
እነሱ እንደፈለጉ ቢያወሩ እንት ምን አገብ አ እቺ ተጋ ተጋ አላማረኝ ማንጂ ሱኖንሽ ነው ጀመር ስለ ስለ አብዲ ናናና እኔ ምን ልይ ይቻም ባይመስል እጂ ካሳቋት እንድምታረግልኝ ጥሬ ስጋ ጋብሳለሁ። አረ ጥሬ ስጋ አይቀጾብኛ ነው ከተፈውልልኝ ችግር የለውም። አንተ ብቻ አሳጋት በርገር ዱለት የፈለከውን አናት ባናቱ ላይ ጋብሳለሁ። የምር እኔ አሁን እጂ ነው እሺ ሂድ ሲወንድ አንቺ ስበይ አረ ጀሰ ያንተ ሲያንተ ዝም ብለህ ሂድ በቃ ሩት ኬሚስትሪ ምንም ሊገባኝ ስላልቻለ አብረን እናጠና ብታስጠኝ ደስ ይለኛል። ታፕላን አይደለም ማትስ የጠናው ነው። አብረን መጽናችልን ከፈለክ ማትስ ማጥናት አይመቸኝም እኮ። ለምን? ሁሌ ማለት ነው ሁሌ ኤክስን ፈልግ ይለኛል። ስቲል ነው ደሞ ኤክስ ስካውን ስካውን ያገኛት አልቻልኩ። የምሬን እኮ ነው። አናቷ ላይ ሰንደለኩ ሳይሁን ቀበሪቾ ያጨሰች ይሁን አስጠንቅላብኝ ይሁን አብራ ጎዳና ላይ የሄደች ይሁን የት እንደሆነ ስካውን አላቀም። እና ለዛ ነው ማታጠነው? ለዛ ላጠናውን በቃ ኤክሴን ከላምጣ ግን ከየት እንደማገኝ ብትነግሪኝ ላጠና እችላለሁ። በቃ ሌላ ቀን አጠናለን። ሌላ ቀን አጠናለን? ፕሮሚስ? አይ ፕሮሚስ። በጣም ቴንክ ዩ። በጣም አመሰግናለሁ። ሚሽን አንኮምፕሊሽድ። ናቲ እኮ ነኝ። ማመስል ቡቺ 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 ዝም በይ አንቺ ባንክ ሆኒ ጭንቅላት። ሰማያለሽ እንብለሽ ወራ ታብዝሽ እገምሻለሁ። ፈተናችሁን አርሜው ነበር እና በጣም ውጤታችሁ በጣም ነው የሚያሳፍረው። በዚህ ቻጭር እድሜ ብዙ ሰዎችን ፈትኛለሁ በእናንተ ሌቨል ግን የሾቀ ሰው አላየሁ። ምንድነው የተፈጠረ ችግር አለ እንዴ? ምንድነው እስቲ? አይ ቲንክ ሁለት ሰዎች ያልተፈተናችሁ ካላችሁ ኦኬ አንቺ ነሽ? ኦኬ ይፈጠራል። በጣም ደካሞች ነን እኛ ሰዎችና የመጀመሪያውን ተፈትነሻል አይደል? በቃ እሱኛ ለለት እናት ፍልሻል አንቺ ብቻ እዚህ ታለይ ደውለሽ አሳውቂ ነው። ሌላ ማን ነበር? አንተ ነህ ቦዘኔው ወመኔ? ምን ሆነ ነው አንተ ደሞ? ጃርዳ ምንዲያ? እና መተ ምናምን በቃ ሀባብ ምናምን ገስተን ጠይቀ አይደል? እሱ ነው የምፈልገው ዘልዛላ። ምን አይነት ነገር ነው እዴ? ደሞ ዛጋ ማን ነው አምፖል ሊሰበረው? አትናገሩም እንዴ? ማን ነው ዛጋ አምፖል ሊሰበረው? እሺ አንተ ነህ? ትችላለህ ትችላለህ ኤክሰለንት። አንተም በቃ እንደነሱንክ ማለት ነው? እኔኮ ካያጋለች ጊደር ምን ተማረች ነው? አረ አንተን እንኳን ጊደር አይደለ ይቅርታ አርግልኝና ካያጋለች አህያ ፈስ ተማረች ነው ማለት ፍሬ ያለው የአቮካዶ ዛፍ ዝቅ ነው የሚለው ፍሬ ሊለው ባዶ የአቮካዶ ዛፍ ግን ቀጥ እንዳለ ይኖራል። ማን ነው ዛጋ አምፖል ሊሰበረው? ሄጆ ምን አለብህ? አትለፋ አትደክም የቤቱን መቃል ቀረሃል። ደሞ ምን ሆነህ ነው? በቤተሰብ ጉዳይ ነው ያልኩኝ። ትምርት ቤት መዘባረቅ ነው ያስጠላኝ።
እኔ በጣም ነው የደበረኝ እዛ ትምርት ቤት ውስጥ መማር ላንተ ለማስ ደስተስል ላንተ ደስታስል ነው እንደዚህ የምቸገረው ጓደኞቼ እዛ ፓሪስ ፈታ ያሉ ነው እኔ እዚህ ኮሚኒቲ ትምርት ቤት የተማርኩ ወይ አስጠልቶኛል ሁለተኛ አልማርም አያ ዮሴፍ ሳይዙ ፈታ የማይሆን አንተ ፓሪስ ለመሄድ እዚህ ያለውን ስራ ጨርስኩ ብዬ ተስማምተን ሁለት አመት ሙሉ ነው እዚህ ተቀምጬ የምማረው ሁለት አመት አሁን ምን ያህል ጊዜ አመቱን እኮ ጨርስከው እኔም ስራዬን ልጨርስ ጥቂት ጊዜ ነው የቀረኝ ይቅድ ሁለት አመት አይሞላኝም ግሩ ነገር ምገረም ሰው ነው ማለት በዚህ ልክፉላ አደረገልህ ሰው መልካም ነው የምታደርክ ምን አስብ ነው እና ካንተ በላይ ማቆ ነገር ስለአለ ነው መሰለኝ በነገራችን ላይ ውሻ ብለህ ዝቅ ስታረገኝ ከፍታይን ከማሳይ ዝቅ ባልኩበት ስፍራ ተቃሚ መሆኔን እንድታውቅልኝ ነበር እና ደግሞ እኔ ማንነቴ ክፉ ለሰራው መልካም ለሰራው መልካምነት ማመለስ እዛ ብዙም አይግረም ነው ነው ኤሎር ከሎ ይፍቅር አንዱ አንዱ ነው የነው ያልከኝ ና ፍቅር ማለት ለምትወደው ሰው ዝቅ ማለት መቻል እሱን ካደረክ አንተ የእውነት ፍቅርን ተረድተሃል ማለት እና በማንነቴ በአቀሜ እስከቻልኩት ድረስ እንደዛ አድርጋለሁ ታይ ጥሩ ሰው ተመስላለ በጨርቅ የተተከለለው መልካምነትን አይቼ ነው ይሄ ደግሞ መልካምነት አይደለም መልካምነት ማለት ለሚገባውም ለማይገባው ክፉ ለሆነልህም ጥሩ ላደረገልህም ለሁሉም ጥሩ መሆን ከቻልክ የሆነ አንተ ጥሩ ሰው እንደዛ ካደረኩ ደግሞ እኔ ጥሩ ሰው ብለህ ተራ ማህል ጅማ ደምቆ የሚታይ የከተማው ፀሐይ አራት አንበሳ አደባባይ ታሪክ ይታወሳል የአንበሶቹ ምስጢር በጥበብ እይታ እንዲገለጻል የሀገሩ ካቦ የገራው ለምድር ወርቀ ዘቦ የክብሩ ካባ ደርቦ አንበሳው ምድረ ሞቲ ከአባ ጎሞል አባ ቦቃ ለጅምቲ ለሙጌራ ጉማ ከጎማ እስከ ጅማ አበው ባለ መጎስ አበው ባለ ግርማ ደምሃ ኩራት ነው ለደሟ ስምሃ ማማር ነው ለስሟ ጅማ ብሎ አባ ጂፋር ባለ ሙሽራ ባለ ዝናር ባለ ሻሙላ ባለ ዝናር አንተስ ክብርህ መች ይረሳል ታሪክህ በሀገር ይወሳል ሶስተኛዋ እንስት ነች ገዳዩ በተታደለች ያንን ጀርመናዊ በመልኳ ይማረከች የጅማ ቆንጆ የጅማ ሙዳይ አብረከረከችው ከግብጽ ድንበር ላይ አጀብ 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 ነው እንጂ ለቁንጅናሽ ዳሩ መቼ ልብ ይደርሳል ቃል ቢደረድሩ አይነሳ ሰላመ ከቤቴ ጅማ ደግቱ እናቴ እመሪልኝ ውጭ ደምቀሽ በወርቅ አልማ ተሸልመሽ በብር አክሊል ተሞሽረሽ እኛ አንበሶች የታደሉ የአብሮነት ቡና እያፈሉ በአንድ አምላክ እየማሉ በአላህ ቁጭ በል እያሉ ልቤን በፍቅር ጣሉ እነ መሰለ ጓደኛ አግኝተ ነው እንዴ ትምርት ቤት አስጠላኝ የምትለኝ? አላስተውኩም ለካ ግሩም ይባላል። ግሩም ባለፈው እኮ ነግረኸኝ ነበር ግሩም እንደሆነ። ያ
ይባላል ተዋውቀከዋል አዎ በጣም የሞዶ ጓደኛዬ ነው አህ ምን ያረጋችሁ ቡና እንጠጣም ዛሬ እዴ ጋሽ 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 شوف ዋ እዴ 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 እስራኤል እና ፍልስጤም ምን አስቦሩ የሁለት ዓለም ሰዎች አንድ ላይ እንዴት አንደኛው ጥዋሪያ መሬት አይንካኝ የሚል አንደኛው ደግሞ ፋሳሪ ራሱን ዝቅ አድርጎ የሚያይ ተራውክ ይሄው ከሳግናል በዛበት አንቺ ደግሞ እኔ የሆነውን የተናገርኩት የሆነ ነገርም አለ የሆነ ስለ ግሩም ስታወሪው ምታጋነኝው ነገር አለ ክረም ወዴት ይሽ ነው እንቺ ራስ ወዴት ይሽ እንደሆነ አልገባኝ ጆሲ ግን ምን አስቦ ነው ምን አቅለታለው ምን አስቦ ነው አረ ይሄ ነገር ማይደም ማጣራት አለብን ማለት ነው ዲናሽ ሰላም ነው ሰላም ነው አይደል ግሩ ጋይስ አፍተር ዲስ ታይም ኢስ አወር ፍሬንድ እንዲከፋው አልፈልግም በደንብ አርጋችሁ ተንከባከቡ ማሱ ሱ ፍሬንድ ችግር የለውም አንቺ ምን ታረጋለሽ መሰለሽ ቁም ነገር ምናምን አታብጂ እንጂ ያላየሽውን አለምሽን ነው ማሳጨ የሌለ ፋው ነው ማረምሽ ማለት ይመችሽ በቃ ምን አስቦ እንደዚህ እንዳረገ ባላቅም ይመችሽ በቃ ይመቻችሁ ክላስ እንገናኛለን በኋላ ቲንክ ፕሮጀክቱም ጥሩ እየሄደ ነው ያለው ነው እንግዲህ በተቻለም መጠን አካባቢ ምንጭሰም እንደ ሀገር ጥሩ ነገር ተበጠረ አድርገው ታውቃለህ ነው አይደል አይ ቲንክ ጥሩ እንደምን ተስፋረፋታ አይ ቲንክ ስልክ አለ ይመስል እና አገኛለሁ በርታ እንግዲህ እሺ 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 ጆስ ሄሎ የቱ ጋር ነክ ውስጥ ግቢ ውስጥ ያው እዚህ ጋር እኔ ምን ልቀሩ ሰርካልድን ኮንስ መጣቻቸው ሰላም አለስ ደብረኝና ዝም ብያለሁ አላየሁት ከሰው ጋር ነበር ትደኝ አዎ ጓደኛዬ እዚህ ነበር ወጥቶ ነው የሆነ ነገር ብሰች ያው በነገራችን ላይ ሩት ያው እዚህ ቦታ የጠራውሽ በአንድ ጉዳይ ላወራሽ ስብየ ነውና አንቺ በጣም ጥሩ ሰው ነሽ በቅርብ ካወቃቸው ሰዎች አሪፍ አመለካከት ስብዕና ያላት ሴት ነሽ በልቤ ተቀምጣሻልና ካንቺ ጋር ብዙ ስራ መስራት ፈልጋለሁ እንደምታውቀው ለምን ነገርሽ ነበር ከዚህ በፊት በጣም ልማልኝ ከልሜ ጎን እንድትቆም ይፈልጋለሁ እንድትረጂኝ ይፈልጋለሁ እናዚህ ቦታውም የጠራውሽ በዚህ ጉዳይ እንድታወሪኝ ነው እዚህ በፊት ብዙ ነገር አንስቼልሽ ነበር መስራት የምፈልገው ሐሳብ አለ በዛ ሐሳብ ላይ ከጎኔ እንድትቆሚ እንድታግዢኝ አስቤያለሁ እና ምን ይመስልሻል ብቻክስ ሙላ ከጎንደክ ነኝ ችግር አለ? አይ ምንም የለም። ጁሶን እንኳን ሳትጠጪው። እኔ ለቀን ደውልልሃለሁ። እሺ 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 ደውልልሻለሁ። እሺ። ምን ሽክራ? ይሁን እሽተቴ ነገር ነው አለ። ምናልባት ልትቀብ ይሆናል። እንደዛ አይደለም ፕላንትና ግሩም ነው እንጂው ነበር ግሩም ከክላስ ውጪ እንጂ ደሞ ግሩም በጣም ጥሩ ሰው ነው አረዋክሽ ወከሰው አልበዛበት እንደዛ ሳይው ባክሽ ባዩ ዛሬ ትሸርካል ድንከሱ ጋር እንጂው ነበር ምንም ደስ አላለኝ ታዲያ ምን ችግር አለው አስተማሪው አይደል በዛሬ ደግሞ እነቱ ምን ማን ይባላል ወጭ ያየውስ መሰለኝ አንድ ላይ ራውዝ ቢላበል
እነቱ ማለት ያ የሚያከታተለና ግብ ያከባቢ ናቲ አለማችን ላይ ቢያንስ እኛ ነን የሚመስሉ ሰባት ሰዎች አሉ። ምናልባት ተመሳስሎብሽ እንደው ይሆናል ግን ተሳላለኝ። ሰው ካለ ጠርጥሩ እዚህ ቦታ አንድ ነገር አለ። እኔ ግን ቸር እየገባኝ አይደለም ለምንድን ነው የፈለጉኝ? ተማሪ ነው ግራ ይግባሽ እዚህ ድረስ ያስጠራውሽ በአንድ ፕሮጀክት ጉዳይ ላወራሽ ነውና ቀድሚያ ግን የሆነ ነገር ይወሰጃ ሻይ ቡና ይቅርብኝ አመሰግናለሁ ግድ የለሽም እውነት ይግለፈኝ እውነት እውነት እና ሉት ግሩም ደህና ናችሁ እንዴት ነህ አረፈርኩባችሁ መሰለኝ አይ አላረፈርኩም እንዴት ናችሁ የተፈጠረ ነው ባልፎ አዎ እንግዲህ ግሩም በጀመረው ፕሮጀክት ላይ ስካውን በራሳችን መንገድ ስንሰራ ቆይተናል እና በዚህ ፕሮጀክት ላይ እንዳንቺ አይነት አስተዋይና እንግዲህ ብለሴት ያስፈልጋልና በዛ ጉዳይ ላይ አንቺም እንድትካተቺ በማሰብ ነው እዚህ ድረስ ያስጠራንሽና እኔ ምንም እየገባኝ አይደለም እንዴ ፕሮጀክት እንትሉ ግሩም መጀመሪያ አስረዳኝ ከዛ ምን ሰራው ሆነ እንሰራለን ተረጋጋች እኔ አስረድሻለሁ ግን እንዴ እነቱ ይሄ እብዱ ትብርት ቤት አቀጣቀም ምናምን እኮ የሚቀመጠው ሰው ይሄ ነው ፕሊስ ተረጋጋች እንዴ ለሽ አትቀኛ ፕሊስ ተረጋጋች ምን ልታደርጉኝ ነው ወይ ፕሊስ ያልገባሽ ነገር ስላለ ነው አደነገጥ ይችላል ስሜ አብዮት ነው እና እንዳሰብሽው እንዳል ነበርኩ አይደል እንዴ በፕሮጀክቱ ሐሳብ ተስማምቼ ተሰራ ነበር እንጂ እንደምታስቢው እንዳል ነበርኩ የሐዋሳ ዩኒቨርሲቲ ነው ያ ሐዋሳ ዩኒቨርሲቲ ሳይኮሎጂ ተመርቄ ያለውና ግሩም ሐሳቡን እንዳቀረበልኝ በሐሳቡ ተስማምቼ ለመስራት መጥቼ ነው ያልምሻል እና ይሄ ህልሜ ተሰኝቶ ሶስት ዋና ሐሳብ አለው እነዚህ ሶስቱ ሐሳቦች ከዚህ በፊት እንደተጻፉ መጻፍቶች ተጽፎ የሚቀሩ ሳይሆን ፕራክቲካል እንጂ በአይናችን እያየን እያስቀመጠን እናስመረቀን የጻፍነው ነገር አካል ሳይለብስ መጻፉ አይመረቀም ህልሜን ለየት የሚያደርገው ይሄ ነው ለዚህ ህልሜ ሶስት ዋና ዋና ሐሳቦች አሉ ተማሪ እንዲህ በአይምሮ አልችልም በሚል ተልካሻ ምክንያት ስንፍናን በራሱ ላይ ያወጀ ሰነፍ ሆኖ እንዳይቀር ባህሪያዎች ናቸው ባርነታችንን እየነገርከን መታስተካክለን ይመስልሃል? ሁሉም ተማሪ እኮ ሰነፍ ነኝ ብሎ ስለሐሰበ ነው እንጂ ሰነፍ የሆነው በተፈጥሮ ሰነፍ የለም። ወይ ተማር ወይ መተው ነው በቃ። ኢንቫይሮንመንት ሳይገድበን የትም ቦታ ብንወለድ አፍሪካ ላይ ተጽዕኖ መፍጠር እንደምንችል በእውነታና በአከባቢ ታጥሮ እንደ እውነቱ በአደባባይ ሳይወጣ በየጓዳው ችግርን ይያወራ እብደትን ይለማመደ ፍቅር ደግሞ እስከ ሞት ድረስ መዋደድ ውስጥ እንደሆነ ያንን ተማሪዎች በተማሪዎች ውስጥ ማምጣት መቻል አለቃ ፕሮጀክታችንን ለሌላ ሰው ተራው ግጥም ነው የኛን ፕሮጀክት አሃ ትምህርት ቤቱ ላይ በተማሪዎች አምሮና ጥበብ ይሰራል የተባለው አዎ ማን አንድ ግሩም የሚባል የልጆት የጆስ ይጓደኛ ግሩም ያመናጥ እንዴ? አዎ አለቃ እንደውም እናንተ ቤት የሚመላለሱ ለዚህ ነዋ የበግ ለምድ ለብሶ ጨራውን እየቆላ ከርሱን ሊሞላ በቤቴ የመጣው እሱን አያርገኝ የተፈጠረባትን ቀን ይነግማል አየህ ይህ ፕሮጀክት በሚሊዮን የሚቆጠር ዶላር ቢከፈልበት በተማሪዎች ጭንቅላትና ፍሊና ላይ የሚሰራ ስራ ነው። እሱን ካጣን የኛ ምንም ስለዚህ እግር በእግር ተከታተለ የሚሰራቸውን ስራዎች በደንብ አጥንተ ከማን መምህራን ጋር እንደሚውል ተከታተለ ዛሬ ነገሳትን ጥይቱን ሰውቅ ሻለቃ እሱን አዛዥ ነኝ
ሚጣይ ነይ ደህና ነሽ? አባቢ ቤት ነው? እንዴ ቲቸር እንዴ ተማሪ ግሩ እንዴ እግዚአብሔር ይመስገን ሳትናገር ትመጣለህ? ሰላም ነው? እንዴ ነህ? አለን አለን ሰላም ነው? እግዚአብሔር ይመስገን ትበላ? እሺ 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 እንዴ ነህ? ሰላም ነው? ሰላም ነው? እግዚአብሔር ይመስገን ሻይ አረ ነገር ይፈላል እ መዲና በቃ ውጭ ተጫውች እሺ እና ግሩሜ እና ምን ነገር ጣለ? ያው እስቲ በፕሮጀክታችን ዙሪያ ላይ አንዳንድ ነገር እናውራ ብዬ ነበር የመጣሁት። በጣም ጥሩ በጣም አሪፍ ላይ ነን። ያው አብዛኛውን እንትን እየሰራሁት ነው። አይ ቲንክ በፕሮጀክቱ ጉዳይ ላይ ተማሪ ሩትም አብራን መስራት ተስማምታለች አይደል? እሷም ተስማምታለች። እሱም ትልቅ ነገር ነው። አይ ቲንክ ከተማሪ ዮሴፍ ጋርም አሁን ጥሩ ላይ ናቸው። ጥሩ ላይ ነን። አሁን ጓደኛ ሆነን በጣም ዋናው እሱ ነው የሚያስፈልገው። ብቻ አብረን መስራት ያለብንን በደንብ እንሰራለን። አይ ቲንክ አሁን ነገሮች ወደ ምናስባቸው ነገሮች እየሄዱ ይመስለኛል እና በደንብ እንግዲህ ጠንክረን መሄድ ነው። ይሄ ምን መሰለሽ? እኔ አንዳንዴ ሳስበው እንዲሁ የሚታየኝ ነገር አለ። በጣም ነው እንዲህ ከመውደድም በላይ አፍቅሮሻል። እዚህ አጋጣሚ ከተገናኛችሁ ፍቅርና ትዳር አጋጣሚ ነው የሚባለው አይደለም? ከተጋጠማችሁ አይቀር አጋጣሚውን ጥሩ ነገር አድርጉና ይወድሻ መፋቅራችሁ። እንዴት እንዴት እንደዚህ ብዬ እንዴት እንዲህ እንዲሆን አድርገን ነው ፍጹም የገጽ መጣት ያያችሁ ማወቅና መረዳት ይለያያል። መስማትና ማድመጥ ይለያያል። ማየትና መመልከት ይለያያል። የተፈጠራችሁባት ሀገር ኢትዮጵያ የእናንተን ጥረትና ህልመኝነት ትፈልጋለች። ማርቲን ሉተር ኪንግ በ1963 እንደ አውሮፓውያን የዘመን ቀመር በዋሽንግተን አደባባይ ላይ I have a dream ብሎ ተነሳ። አያችሁ ህልም አለኝ። I have a dream that my four children will live in a nation where they will not be judged by their color but the content of their character. አያችሁ በምናቡ የሳላትን ሀገር አሜሪካን ዛሬ በሆናችን አየናት። አያት ዛሬ ሀገር አሜሪካ እንኳን ከራሷ ዜጎች አልፎ ለሁላችን የዓለም ህዝቦች የሚመኙት ትከት የሚጠባበቁባት ሀገር ሆነች። አያችሁ ለዚህም ነው ህልም ይኖራችሁ ህልም ይኖረን። የሐሳዩን ቀርቶ ግን ለራሳችሁ ብቻ የምታስቡ ከሆነና ራሳችሁን ለማበልጸግ ብቻ የምትተራራጡ ከሆነ ምናልባት ይሳካላችሁ ይሆናል ይሳካላችሁ። ነገር ግን የእናንተ ለውጥ እንኳን ለሚቀጥለው ትውልድ ሊጠቀም ይቅርና አሁን ላለው ትውልድ እንኳን በቅጡ የማይፈይድ ይሆናል። ሶስት ምን እናደርግ? ጥሩ ጥያቄ ጥሩ ጥያቄ። እንዋደድ እስከ ሞት። ህልም ይኑረን። ራሳችንን ብቻ ለመለወጥ ሳይሆን ሌላውን ለመለወጥ እናስብ እንስራ። ያኔ በመናባችን የሳልናትን ሀገረ ኢትዮጵያን በእውናችን እናያታለን። ስለ እዚህ ጋር ግን ከሁሉም በፊት ስለ አካባቢያችን ሳናወራ ሳንሰራ ወደ ተግባር ሳንገባ በፊት አካባቢያችንን መጎብኘት እንዳለብን ነው የሚመስለው። አዎ ቸር፣ በስም ብቻ ከምናውቃቸው ሂደን የተፈጥሮ ሀብቶቻችንን ብናይ። ስለ ተፈጥሮ ሀብት ከተባለ ጌራን መውሰድ እንችላለን። ጌራ በጣም በርካታ የተፈጥሮ ሀብት አላት። ቡና፣ ማር፣ ቅቤ ማየት እንችላለን። በጣም የሚታዩ ብዙ አላት። እዛ ሂደን ብናይ እኔ ደስ ይለኛል። ስለዚህ አሁን ቅርባችን ካለው እንጀምር፣ እንረዳዳ። እስቲ ያላችሁትን በተግባር እንየው። አዎ ተግብሩት። አሁን ወደ አንድ መስመር የመጣን ይመስለኛል። ትሰር አስተዋይ አስተማሪ
የሚረዳ ተማሪ ግዲያውን እንዲህ ከተግባባን አይደለም ኢትዮጵያን አፍሪካ መቀየር እንችላለን። አከባቢ ወጣ ብለን ካለንበት ትምህርት ቤት ወጣ ብለን ማሰብ ከጀመርን ከማሰብ ያለፈ አብረን መነጋገር ከቻለን ከመነጋገር ያለፈ አብረን መስራት ከቻለን ዓለምን መለወጥ እንችላለን። ቸር የኮሮዲኞች ጋር በመሆን የጠበቡ ልብሶችን ሰብስበን መርዳት እንችላለን። As you said, I want to help my students by teaching them English language and also Arabic language. I can do that for all my people because as you know, English is not good on here, so I can help them to develop English. I swear. Thank you. ስራችን ስኬት የፕሮጀክታችን እቅድ ይከናወናል። ዛሬ ተማሪዎች ጌራ ወደሚባል ሀገር ለጉብኝት ሄደው የሚያስፈልግህን ነገር ጽፈህ አዘጋጅተህ ቢሮ ብቻ ጌራ የሚቀበልህ አዘጋጅቼልሃለሁ። ግሩም በሄደበት ጫካ ይቀራል።
ተስተይደ ስለኸረ እንግዲህ ወሲራስኩ በጨርቄ ተጠቀለለው መልካምነትን አይቼ ነው። ይህ ደግሞ መልካምነት አይደለም። መልካምነት ማለት ለሚገባውም ለማይገባው ክፉ ለሆነልን ጥሩ ላደረገልን ለሁሉ ጥሩ መሆን ከቻልክ ለሆነ ወይ ንግ ተሸንፍ አሸንፍክ ተሸንፍ ያሸንፍ ምን አደረኩት? እኔ ምን አጠፋው? ገንዘብ ከምንም በላይ ያለ ገንዘብ ሕይወት የለም። ለዘመናት ሰለፋበት ስደክምበት የነበረውን ፕሮጀክት እንደቀልድ ለተጫወተበት አሁን ልንገርህ ስራውን በሙሉ ለኔ ተለቃለህ አትለቅ ፍጹም አላደርጉ ለነገሩ ከእንዳንተ አይነት ሰው የሚመጣ ሞት አልፈራ ትላንትናም ስራውን ሲጀምር ሞትን ሰውን ህዝብ የሚለውን እየሰማው ወደ ዋላ ለመመለስ አይደለም አንድና አንድ ህልሜን ይያየው ለመሄድ ነው ህልሜን ደሞ ደርሼበታለሁ ብገለኝ ራሱ አይገርመኝም ዲስኮር ታቁበታላችሁ የዘመኑ ልጅ ዲስኮር ምን ደስ ይለኛል መሰለ ልጅ ነጻ ወጥቷል እንዳንተ አይነት አይምሮ የለውም አንተ ቤት ውስጥ ነግረህ አስተማርከው በላይ እኔ ጋር መጥቶ ከጓደኞቼ የተማረው ፍቅር ይበልጣል ከጄ ልትበላ ከርስህን ልትሞላ እኔን ልታጠፋ በቤት ይበልጣል አየህ ከልጅም ከሚስትም ሀገርም ከሁሉም ይበልጣል ገንዘብ ገንዘብ ካለ ብዙ ትሰራለ ባንተ አይመሩ ሲታሰብ ሊሆን ይችላል አረህን አጣፍ አሁን አንድ እድል እስቲ አናትህን በጥይት ከመበረቀሰው ይሄም ፕሮጀክት ለቀት ወጣላቱ በፍጹም አላደርገው ሞቴን መጣለሁ ሞቴን አማኝ ማለት እንዴ ነው አየ የገባው አዝናል ነው ከርሰሃል ለተሞላ በመጣህበት ሆድህ ግደለኝ ብትገለኝ ይሻለኛል ማን ነው ደሞ ይሄ? ፊቱን ግለጠው እስቲ ደሞ ማን ነኝ አለ? ጆሲ! ጆሲ! ወንድሜ! ልቀቀኝ! ወንድሜ! ጆሲ! ልቀቀኝ! ወይኔ ልጄ ናትከ
But on the mode my shit, I lie in the mood.